አንዳንድ ጠባሳዎች አሉ በህይወታችን ላይ ሰው ያደረገብን ሰው ያደረሰብን ያ ጠባሳ በፍጹም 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 ሊታከም አይችልም በምድር ላይ ሳለን the scar is going to be there always ሁሉ ጊዜ ይኖራል አብሮን እና ያ ጠባሳ ውስጣችን ሁሉ ጊዜ አብሮ መኖር it's a human nature ነው ሰዋዊ ነው ተፈጥሯዊ ነው የሚገርማችሁ ነገር አንዳንድ ጊዜ ይቅርታ ውላል ትሉ ይችላልላችሁ ይቅርታ ብላችሁ ስታበቁ ግን ውስጣችሁ ቁስሉ አለ ውስጣችሁ ህመሙ አለ እና it would be very difficult አብሮ ሪሌሽንሺፑን ለመቀጠል በጣም አስቸጋሪ ነው በማህበረሰባችን ውስጥ ካሉ የተሳሳቱ ግንዛቤዎች ብዬ ከማስበው በይቅርታ ዙሪያ አንደኛ ማንኛውም ሰው ምንም ነገር ያጥፋል ምንም ይበድል ይቅርታ ልትለው ይገባል የሚል አስተሳሰብ አንድ ሁለተኛ እነሱ ይቅርታ ባይሉም አንተ ይቅርታ አድርግላቸው የሚል ሶስተኛ ይቅርታ ከተባባልክ በኋላ ግዴታ ሪሌሽንሺፑን መቀጠል አለበት እነዚህ ሶስቱ ሐሳቦችን በጣም በጥልቀት ማየት ያስፈልጋል